رب العالمين والعاقبة للمتقين والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين تبارك شاتشن درس شاتشن بمكتل البروغرام تغنيتنا الحمد لله رب العالمين بلفو درس شاتشن من بملو لا ينبر أبو شجاع بمبالي متوق السوية أحمد بن الحسين سيام يتشويه هنا سوية بلوالو يمي النبرة منالو يميلون أهون يمنايو يهونال منالو ساتشو سألني بعض الأصدقاء أصدقاء جمع صديق نو صديق لاندو نو أصدقاء لجمع اتشو كفيل بلدر وچه لمن حافظهم الله تعالى الله سبحانه وتعالى كمي فرانا گر يتبقى اتشونا لمن يبلوالو من اندادر قول اتشونا يلمن اتشو أن أعمل مختصرا هو ما قال لفظه مختصر تبلو يميبالو هو ما قال لفظه وكثر معناه لفظه عجر هنا معناه رجمي هنا چين كتاب عند الزقاء جلاتشو لما نوينيالو أن أعمل يميلون قال لمن مرتو تانو أعلف أو أصنف وين بلو سايلو أن أعمل بلو لمن تناقرو راسا چون زكا درقو لمن ناقر فلقونو عندي سرالاتشو عند الزكاة جلا شوط أيقين مختصرا هو ما قال لفظه وكثر معناه لفظه عن ترهنه معناه بزوي هنا الكتاب عند الزكاة جلا شو لما نجاله ولما أوتشي أن بمفسر يتلاقي أستيات الله شو فقيل هو رد الكلام إلى قليله ما استفاء المعنى معناه كما تكمل قا عند النجكر ما ملسنه وريت تره ما ملسنه بلو يا الوالو يا وجن إن دال يا مسجين يتنتنو تكمو يجين يا المالنو وقيل الإقلال بلا إخلال منهم قريلو ساين ورو يتوسنا عسات رو من ناجر نوالو وقيل تكثير المعاني مع تقليل المباني قالوا تقول قالوا تجون تكت كمارجع ترقامي وتجون ما أبزات نوالو كفيلو تجو كفيلو تجري موحد فضولي مع استفاء الأصول مثلاً يا مولاك مهنوغا يما يسفل يهونون جماري متعلنو اختصار بلو مالاته وكيلا ليلو تفسير يمو تقليل المستكثير يبزاو النقر عسان نسو يتبتحتنو يهونون حساب وش سبسبو ماسك أمتنو إلالو ليلو اشتمع عبارة وشتالو اتشو على أيال بالا شرهو بترقو مترقوم لفظو تيكتونو معنو رجمي هون كتاب اندي ازيقا جلا اتشو تأيقو نيالو في رفيقه بفيكه هون الكتاب عند الزكاة جل شو فيك هبلو مالت بلفوا أستري مجبي حساب وتشالوت فيك هبلن الزلاية توصلنا جرس أنال من دينو بأمنت هجقات وجزوريا يميات أنت يهون أنت مرت المجلس يهون الكتاب عند أسكمة الله شو عند الزكاة جل شو لما نجعلو على مذهب الإمام الشافعي بإمام الشافعي أكهر لي بإمام الشافعي مسمر لاي يهونا تين كتاب عند الزكاة جل شو لما نين مذهبه تيم يتلاعيو عند هونو يتلاعيو بث مخنيات من عند هونا بمقبلة جل لاي جلس أنا أو مرجمي مسفل لقى أيوانم إمام الشافعي شافعي بمبال يتناسوت بسستنيا جدية شو نو سستنيا جدية شو شافعي مبالوت تابعينا شو صحابنا شو مبال خلاف الله كرما يتشو من جل تشو لاجن سائب يبالله سائب صحابة بمهناتشو منهم خلاف اللهم ودي سستنيا جدياتشو ودي شافيع تسيمونو شافعي تابلو يمترد رحمة الله عليه يا الله سبحانه وتعالى أذنتنا ورضوانه يا الله سبحانه وتعالى وديتو ينرباتشونا بإمام شافعي بإمام شافعي لينو رحمة الله إنا ورضوانه بلو يالو يالوت معن أحمد بن الحسين مالترو يهي ينرباتشونا بستاتشو مذهبي هناتشن كتاب اندي أزقاء جلاتشو لما نوينيالو سلازي هستاتشوهم يهن النقر الخلفهم يالخلفوا بحسباتشون على مملساتشوهم ودي في تيقل سلنال في غاية الاختصاري ما تردن بريد الرسج بتعماتشري هنا تشين كتاب ونهاية الإجازي معنو يتقرربنو ويمن يمو تفصل فصلا عشاتري هنا تشين كتاب اندي أزقاء جلاتشو لما نوينيالو فعجبت إلى ذلك وليزه وليطيقي نقر مرحبا بيه تقبل خواهد والو الزالي عطر اندادر ققن يطيقون يلالو
ከፊል ንስኻዎች ላይ የተወሰነ ሳቂጤ አላቸው እዚ ላይ ከፊሎቹ ግን በተሟላ መልኩ ያስቀምጣሉ በተሟላ መልኩ ስናየው ለየቅሩባ አልሙተዓሊሚ درسሁ ይላሉ አጭር ኪታብን እንዲያስቀምጣላቸው የጠየቁኝ ለየቅሩባ አልሙተዓሊሚ درسሁ በተማሪ ላይ የፍቅህን ቀንዘሎች ለሚማርሰው መመላለሱ ወይም በአስተማሪው ላይ መማሩ እንዲቀርብ ዘንድ አጭር ኪታብ እንዲያበጅ ለመኑኝ ويسهل على المبتدي حفظه جماري بهونه سولاي بقلبو جربا لاي ماسفرو اندي غرام اجي كتابن اندي ابج تيقون يلالو وان اكثر فيه من التقسيمات احكام الفقهيان يتمرتن حقوقاتوچم مكافافلن اندي ابزا تيقون كتاب الطهارة بچا يمناغر سايون بكتاب الطهارة حساب يالو بصلاتن بزكام بليلوچم حساب يالو كتاب اندي ازغاچيلاچو تيقون وحصر الخصالي عينتنم زرزر اندياس كامت الله جو لما سالي فروض الودو قدية تاوچا اللوت بلو بچا عيري اللمي هيروت ستتون بلو ياس كامت الله سنون سنگرو وسننه عشرتون بلو ياس كامت الله النزان نگروش اندياس كامت الله جوم تأييوكو انجل الله فعجبتو الى ذلك بتمو اللو النسخة اهنو فعجبتو الى ذلك وليزه وليت اييقين نگر مرحبا لكت ይሄ መርሃባ ማለታቸውን ቢልዋዕዲ ነው እሺ መርሃባ አዘጋጃለሁ በማለት ነው ወይስ ወዲያው ፈጥነው በመግባት ነው የተለያየ አስተያየት አላችሁ ዑለማዎች ላይ ኢላ ሱአሊሂ ወዲያ ዘወዲ ጠየቀው ነገር መርሃባ አልኩኝ ጣሊበ ሊሰዋብ ከአላህ ሱብሃነሁ ወተዓላ የሚገኘውን ሚንዳ ፈላጊ ሲሆን ራጊበን ኢላላሂ ሱብሃነሁ ወተዓላ ወዲያ አላህ ሱብሃነሁ ወተዓላም ፈላጊ ሲሆን ፊተውፊቂ እንዲገጥመኝ ሊሰዋቢ የሰተተን ግለባጭ ቀጥታን እንዲገጥመ ብዬ አለመሳሳትን እንዲገጥመ ብዬ እሺ መርሃባ አልኩኝ እነሆ አላህ Subhanahu Wa Ta'ala አላማ ይሻው በፈለገው ነገር ላይ ቀዲር ነው ቀዲር فاعل بمعنى فاعل ቻይ የሆነ ጌታ ነው ቃዲር የሆነ ጌታ ነው وبعباده ببارچም لطيفنا ዘኝ የሆነና የዘህርን የሚያውቁ ሁሉ خبير ነው የውስጣዋቂ የሆነ ጌታ ነው ብለው ይገባሉ ከዛ በመቀጠል وري كتاب الطهارة نو بالا كتابو يقبوت بكتاب الطهارة سيجمرو سو ألات قرس ياسفل لقوال ولو ما درايش لمنا بمعاملة هندسة يجمرو ككتاب الويع جمرو تبا يجمرو سلا قبا يجمرو سلا لوش نقروش ساينا قرو بكتاب الطهارة لمن جمرو تبولو يبال يسو رجيس لمنا كتكبلا بوهالا يمتاززو بصلاتنو የሶላት መጋቢያው ጣህራ ነው እሱን ለመግለጽ ነው በሁለተኛ ደረጃ ከዱንያቸው ለስጋቸው ተማሰብ ይበለጥ ለነፍሳቸው ማሰብን ያስቀድማሉ ማለትን ያመለክታል ኪታብ የሚባለው ሉገተን አድሙ ወልጀምዑ ነው አንድ ነገር መሰብሰብና አንድ ነገር ካንድ ነገር ጋር ማገናኘት ነው ይቃሉ ተከተበት በኑ ፉላን ይዘጅተመዑ የከሌ ልጆች የተሰባሰቡ ጊዜና ተከተበት በኑ ፉላን የሚበርስ የሚሰጣል ማለት ነው ይሄ በአረብሽ ቋንቋ ሲሆን በስጢላህ ከሆነ በሸርዑ ዑለማዎች በተስማሙበት አካሄድ ከሆነ ኢስሙን ሊጅንሲን ሚነል አህካሚ ተሐግጋቶች ለተወሰኑ ነገር ስያሜ ነው ወስጡ ባቦችን ይዛል ቲቲማዎችን ይዛል ፋሶላችን ይዛል ፍሩዓቶችን ይዛል ለዛ ለዛ ነው ባብ ከሆነ ኪታብን አይዝም ከዛ ውጭ አሉትን ቲቲማ የሆኑትን ፍሩዕ የሚባሉትን ፋስል የሚባሉትን ነገሮች በውስጡ አካቶ የሚይዝ ነገር ኪታብ ይባላል ጧሃራ ብሎ ማለት ሉገተን አንዳፈቱ በአረብኛ በአረብሽ ቋንቋ ጧሃራ ብሎ ማለት መጽሪያዲያት ነው ጧሃራ ከሆነው ነገርም ቢጽሪያዲያ ሰውየው ጧሃራ አደረገ ተብሎ ይባላል ማለት ነው كشرع انصار كهونه طهاره تبلو مالات النظافه مما يمنع صحه الصلاه هي صلاه مبقاتن تميكلكل نجر مصدريات طهاره تبلو يسيمال ايه كتراغرو بهالا ايهنن طهاره يميبالون نجر لماسغنيت يمياسفلغو نجروتچ allo بغديت عينت ملكو بقوامينت ملكو يمياسفلغ نجر الله بتوكاينت ملكو لوط هنا بمقرب ملكو يمياسفلغ نجر الله سلازي بقميا አስል መሰረት በሆነው ነገር ይጀምራሉ አልሚያሁ
ይላሉ አልሚያሁ ወሃዎች ሲባሉ አለቲ የጁዙ ቢሃ ተጥሂሩ በሷ መጽሪያያት የሚበቃባት የሆነሽ ውሃ ሰባት አይነት ውሃ ነች ይላሉ ከፊል ዑለማዎች ይሄንን ሰባት አይነት ውሃ ሁለት ገለጻዎች ያካትታል አንኛው ከሰማይ የወረደ ሁለተኛ ከመሬት የፈለቀ የሚል ያካታቸዋል ይላሉ ያው እንግዲህ በተለያየ ቦታ የሚገኙ ከመሆናቸው አንጻር ሰባት አይነቶች ናቸው ብለናል አንደኛ ማኡ ሰማይ አይናዚሉ منها ከሰማይ ቀጥታ የወረደ ውሃ ነው በሁለተኛ ደረጃ ወማኡ ልባህሪ ታላቅ ባህር ላይ የሚገኝ ውሃ ነው ወማኡ ነህሪ በወንዝ ፈሳሽ የሆነ ውሃ ነው ወማኡ ልብዕሪ የጉድጓድ ውሃ እንደዚሁ መጸዳጃ የሚሆን ነው ወማኡ ልዓይኒ የሚንጭ ውሃ ነው ወማኡ ልሰልጂ የቆረ ውሃ ቆራ ብሎ ማለት ቃቅ ማለት ነው ያው እንግዲህ በጣም ደጋ በሆነበት አካባቢ ቅዝቃዜ የጠና ጊዜ ከውሃ ላይ ከላይ ልክ እንደ መስታወት የሚገግር የሚያሰፍ ነገር ነው ያ ወዲ ውሃነት የመቀየር ባህሪ ስላለው ሲቀልጥ በዛው ዱ ማድረግ ይቻላል ማለት ነው ወማኡ ልበረዲ የበረዶ ውሃ በረዶ ተቀለጠ በውሃ ከተቀለጠ በኋላ ወዲ ውሃነት ስለሚቀየር በዛም እንደዚሁ ውዱ ማድረግ ይቻላል ويجمع هذه السبع قولو كما نزل من السماء او نبأ من الارض ስለዚህ ይሄ ያካተዋል ከፊል ዑለማዎች በእነዚህ ብቻ ለምን ይታጠራል ነብያችን አለይሂ ሰላቱ ወሰለም ከጣታቸው ያፈለቁት ሱሃ አላ አይደለም ወይ ማኡዙላል የሚባለው ሰላ አይደለም ወይ እንደገና በበረሃ አካባቢ ሙከየፍ የሚባል ነገር አለ ከዛ የሚንጠበጠበው ውሃ አለ በአጋጣሚ ደግሞ አንዳንድ ውሃማ አካባቢዎች ላይ ከዛፍ ዛፉ ከተቆረጠ በኋላ የሚንጠበጠቡ ውሃዎች አሉ እነሱ ሳይገቡም ወይ ተረብሎ ቢስቢባል የነብያችንን አለይሂ ሰላቱ ወሰለም ከጣታቸው የፈለቀውን ይሄ የለለን ማስገኘት ነው ያለን ማበረከት አይደለምና እዚህ ውስጥ አይካተትም ይላሉ ይሄኛውን ተሙከየፍና ከንጨት ይወጣል የሚባለውን ውሃ ውዱ ሊደረግበት አይበቃም ውሃ ተብሎ አይባልምና ይላሉ ثم المياه ከዛ በኋላ እነዚህ በሰባት ቦታዎች ይገኛሉ ሲፈታቸው የተለያየ ባህሪያታቸው የተለያየ ቢሆንም በለን ያላቸው ውሃዎች على أربعة أقسام بارات كفل ላይናቸው ላራት የተከፈሉ ናቸው አራት አይነት ሁኔታ አላቸው ያው በእነሱ ላይ የሚከሰተባቸው ነገር ከመኖሩ አንጻር ላራት የተከፈሉ ናቸው አን የው ጧሂሩን ሙጠሂሩን ለራሱም የጸዳ ሆኖ ሌላንም ማጥራት የሚችል ውሃ ነው غير مكروه استعماله بس متكم يمايتلا يهونه نو وضو بيارغوبت يچالال سويون باغاطايمي نجاسه نكتوت كهونه انسونم ماطب مازديات يچالال معناتنو وهول ما المطلق انذ تبلو يميبال وها بسد وها تبلو يميبال نو قيد يللبت ماسريا نغر يالتتغاو معناتنو ماسريا نغر يتتغاو كهونه وضو لياسترغ ايشيلم منالباج ለራሱ ጧሃራ ሊሆን ይችላል እንጂ ሌላ ሊያስደርግ አይችልም ይሄ ሙቀየር ብሎ ማለት የሽሮሃ የርሾሃ የሚባል ነገር አለ የመረቆሃ የምንለው የልፎሃ የምንለው ሌላ መንጠልጠያ ነገር አጋጥሞታል ሌላ ማሰሪያ ነገር አጋጥሞታልና እሱ ለራሱ ጧሃራ ቢሆንም ሌላ ውዱ ሊያስደርግ አይችልም هو ما يسمى ماء بلا قيد لازم من غزيم كسوغا የሚሆን ባህር ያሳይኖርበት ከሱ ጋር የሚተማጠን ባህር ያሳይኖርበት ውሃ ተብሎ በስድ የሚጠራ የሆነ ውሃ ነው ወጣሂሩን ሙጣሂሩን ሁለተኛው ደረጃ ለራሱም ጧሃራ ነው ሌላንም ማጸዳዳት የሚችል ነው ላኪን መክሩሁን استعماله ግን በሱ መጸዳዳቱ የተጠላ ነው ወሆል ማኡል ሙሸመስ እሱማን ነው በፀሐይ የተሞቀ ውሃ ነው عين مسخنو بتاثير الشمس فيه صحاي بسو لاي تغبار بماوطاتو افلق بماسغنيتو امكنيات يتموقه وها نو يهم دمو كشر انصار يميتلاو بتام موقت بهونهبت هاجر نو اقاوم يليال الناس لذي يتوسنو حسابوش لاي درسنال معناتم سويو براسو ليتتقمباچو የማይበቁ ሌላ ግን ለሌላ ለልብስ ወይም ደሞ ለእንሰሳብ ያደርጋቸው የሚበቁ ውሃዎችን አማናገር ላይ ተርሰናል ከን ትራትን ሽረፍተ በኋላ እንገናኛለን
በዛ የምናየው ይሆናል። እስከዛው ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ታፍታ በኋላ ተገናኝተናል ተመልካቾቻችን። ባለፈው ድርሳችን እያየን ያለነው ለራሱ ጧሃራ ሆኖ የሚያጸዳ ነው አይተናል። አሁን ደግሞ ለራሱ ጧሃራ ሆኖ ሌላንም ያጸዳ ነበር ግን በሱ መጠቀሙ የሚጠላ የሆነ ውሃ ነው የምናየው። እሱ በፀሐይ የተሞቀ ውሃ ነው። በጣም ሙቀት በሆነ አገር እና የመንን ይመስል እነሱ ሳውዲ አረቢያን ይመስል ማለት ነው እዛ ጋር ላይ የተሞቀ መሆኑን ብቻ አይደለም ቃላጭ በሆነ ቃ በመሪሻ በሚመጣ ቃ ነው የተሞቀ ከሆነ የሚጠላው የመቅለጥ ባህሪ ስላላቸው ማለት ነው። እነሱ በብርና በወርቅ ሲቀር በብርና በወርቅ ቃ በተሞቀው ውሃ ቢያድርግ ሰውየው በቃቸው መጠቀም ሐራም ነው። በእነሱ የተሞቀው ግን የመቅለጥ ባህሪ ስለሌለው ማድረጉ ይቻላልቃቸው የጠራ ስለሆነ ማለት ነው። እንደዛ አይነት ውሃ ተቀዘቀዘ በኋላ ከራህነቱ የሚጠላ መሆኑ ይጠፋል። ወይክረው አይዶን ሸጁር ስኹነቲ ወልቡሩድ እንደዚሁ በጣም ቀዝቃዛ የሆነውና በጣም ሞቃት የሆነው ውሃ ውዱእ ሊደረግበት ይጠላል። ውዱእ ላይ ያደረሰለት ይፈራልና በቀዘቀዘውም ሰዓት በሞቀውም ሰዓት ሰውነቱን እየጠበቀ ስለሆነ የሚያደርገው ላይ ያደረሰለት ስለሚፈራ ይሄ የሚጠላል ማለት ነው። ይሄ በፀሐይ የተሞቀ ውሃ ከልክል ይሆናል የምንለው በሙቀት አገር ነው ብለናል። በሙቀት ሰዓት ነው ብለናል። እዛውም ላይ በመሪሻ በሚመጣቃ ነው ብለናል። በአካል ነው ብለናል። እንደገና በዛው በሞቀበት ሰዓት ነው እንጂ ተቀዘቀዘ ችግር የለውም። ሶስተኛው ለራሱ ጧሃራ ሆኖ ሌላን ማጥራት የማይችል ነው። ወሆል ማኡን ሙስተዕመል የተጠቀሙበት የሆነ ውሃ ነው የተጠቀሙበት። ሰው የውዱእ በማድረግ ደረጃ ሊሆን ይችላል። ነጃሳንም በማስወገድ ደረጃ ሊሆን ይችላል። በዛ አይነት መልኩ የተጠቀመበትን ውሃ አጠራቅሞ ለሌላ ነጃሳ ማስወገጃ ለሌላ ጊዜ ውዱእ ማድረጊያ ቢያደርገው አይሆንም። ወልሙተገይሩ የተለወጠ ነው። ቢማ ኻለጠሁ በተቀላቀለው ሚነ ጣሂራቲ ከጣሃራ በተቀላቀለው ነገር ማለት ነው። ለምሳሌ ያህል ዱቄቱ ከውሃው ጋር ሂዶ መቀላቀል አይችልም። በአጋጣሚ ሰውየው ወስዶ ከቀላቀለው ያ ውሃ ጧሃራ ነው ግን ሌላን ማጽዳት አይችልም። ውዱእ ሊደረግበት የሚችል ውሃ አይደለም ማለት ነው። ተገይረን የምናዑ ኢጥላቀ እስም الماء عليه በሱ ላይ በስድ ውሃ ማለትን የሚከለክል ቀድር ከተለወጠ ነው መለወጡም እንጂ በጣም አነስተኛ የሆነ መለወጥ ከሆነ የማይከለክልበት ደረጃ ላይ ይሆናል ማለት ነው። ጧሂሩን غير طهورين ይሄ ውሃ ለራሱ ጧሃራ ነው ሌላን ማጥራት አይችልም። ይሄ መቀየር የሚባለው ነገር ግን በኢፋ የሚታይ ነገር ቢሆንም በግምት የሚገመት ነገርም ቢሆን ያው ነው። በአጋጣሚ ለውሃው ባህሪያት የሚስማማው ነገር ሊቀላቀልበት ስለሚችል በዛ አይነት ሰዓት ውዱእ ሊደረግበት ይችላል ተብሎ ሊባል አይችልም ማለት ነው። አራተኛው ነጃሳ የሆነ ውሃ ነው። وهو الذي እሱ ብሎ ማለት ያ ውሃ ነው حلت فيه نجاسة በውስጡ ነጃሳ የወደቀችበት ነው። ወሆዱን ለቁለተይኒ እሱም ተሁለት ቁለት ያነሰ ሆኖ ይሄ ሁለት ቁለት የሚባለው ሁለትን ስራ ሀጀር የምትባል አካባቢ ያለች የመን ውስጥ እዛ ሀገር በሚሰራን ስራ ሁለትን ስራ ውሃ ነው። 500 ሪጥል ይሆናል ተብሎ ይገመታል። ይሄ 500 ሪጥል የሚባለው ወደ ሊትር ሲዞር 190 ሊትር አካባቢ የሚደርስ ውሃ ነው። ስለዚህ ከ190 ሊትር ያነሰ ውሃ ከሆነ ነጃሳይቱ በመግባቷ ነጃሳው በማረፉ ብቻ መልኩ ቢቀየርም ባይቀየርም ጣዕሙ ቢቀየርም ባይቀየርም ሽታው ቢቀየርም ባይቀየርም ውሃውን ነጃሳ ያደርገዋል ማለት ነው። ይሄ ሰውነትን ከነካ የሚነጅስ ነው የሚሆነው። ለራሱ ጧሃራ አይደለም ሌላን ማጥራቱ ይቅርና ማለት ነው። ከዛ አይነት የተወሰኑ እንሰሳዎች የገቡበት ውሃ የሚከፈልበት የሚወጣበት አጋጣሚ አለ። በአጋጣሚ በህይወታቸው ይያሉ ቢሰነጠቋቸው ፈሳሽ ደም የሌላቸው እንደነ ተዋን እንደነ ዝምብ እንደነ ትንኝ አምሳያ ሰውዮ ሳይያስገባቸው በራሱ ውሃው ውስጥ ገብተው ቢሞቱ
ያንን ውሃ የሚነጅሱት አይሆኑም። አው ካነ ቁለተይኒ ፈተገየር ወይም 190 ሊትር የሚሆን ውሃ ነበረ ነጃሳው በመግባቱ አማካይነት ከተለወጠ አሁንም ነጃሳ ይሆናል ማለት ነው። እዚ ላይ ነብያችን አለይሂ ሰላቱ ወሰላም ኢዛ በለገል ማኡ ቁለተይኒ ለም ይህሚል ኸበት ውሃው ሁለት ቁለት 190 ሊትር ከደረሰ ቆሻሻን አይሸከምም ብለው አልነበረም ወይ ተብሎ ቢባል ዑለማዎች ጋራ ስምምነት ማድረጋቸው የሚነጀስ መሆኑን ያበረታታዋል ይላሉ። ወልቁለታኒ ሁለት ቁለት የሚባለው 500 ሪጥልን 500 መመዘኛ ነው። ይሄ አንድ ሪጥል የሚባለው በግራም ደረጃ ሲታይ 324 ግራም ነው። በግሪያድ የሚባል አገር ነው። ይሄም ደግሞ ተቅሪበን ነው እንጂ ልክ በልክ አይደለም። የሆነ ወደ 600 በግራም ደረጃ ወደ 600 700 ግራም ቢቀንስ ውሃውን ሁለት ቁለት ያልሞላ ነው ተብሎ የሚያስብለው ደረጃ ላይ አይደርስም። ሁለት ቁለት የደረሰ ነው መባለን አይነፍገውም አይቀመውም ይላሉና ይሄ ሁለት ቁለት የሞላን ውሃ ከቦታ አንጻር ምን አይነት ቦታ ይይዘዋል ሲባል ከቁመቱም አንጻር ተወርዱም አንጻር አንድ ክንድ ተርቦ አንድ ክንድ ታንድ አራተኛ የሆነ ቦታ ይይዘዋል ይባላል። ስለዚህ አንድ ክንድ ካንድ አራተኛ የሆነውን ቦታ አንዱን ክንድ ከቁመቱ በኩል ያለውን አንዱን ክንድ ለአራትና አንድ አራተኛ ዋጋ 5 ይሆናል። ወዴታች ያለውን ዝቅጠቱን አንድ አራተኛ ካለችው ጋር አንድን ክንድ ለአራት በማድረግ እሱም 5 ይሆናል። ተወርድ በኩል ያለውም እንደዚሁ 5 ይሆናል። ስለዚህ ከቁመቱ በኩል ያለው ከታየ ከወርድ በኩል ያለው አይታሰብምና 5ን በ5 ይባዛል 125 ይሆናል። 125ቱ በጥልቀቱ በ5 ይባዛል። ስለዚህ በዚህ አይነት ደረጃ ወደ 500 ሪጥል ይደርሳል ማለት ነው። ይሄ ሁለት ቁለት ብሎ ማለት በዛ አይነት መልኩ የሚታይ ሲሆን ነጃሳ ተገባበት ሁለት ቁለት ያነሰው ነጃሳው ጋር በመገናኘቱ ብቻ ይነጀሳል። ከሁለት ቁለት በላይ የሆነም ወይም ሁለት ቁለት ላይ ያለው ነጃሳው በመግባቱ አይነጀስም መለወጡ ይተበቃል። ካል በሚከተለው ነጃሳ የሆኑ አካሎችን የሚነገሩበት መለያ ነው። ፋሲሉን ሀዛ ፋሲል ይሄ መለያ ነው። ወዲ ኋላ ያለውን ሐሳብና ወዲ ፊት ያለውን ሐሳብ ላይ ነው። ወጁሉል መይተቲ ተጥሁሩ ቢዲባግ የሞቱ እንሰሳዎች ቆዳዎቻቸው በመታረቡ አማካይነት ይጠራል። እነዚህ የሞቱ እንሰሳዎች ቆዳዎች የሚባሉት አርድን ብንበላቸው የሚበቁ ናቸው ወይስ የማንኛውም እንሰሳ ነው በሚለው ስጋው የሚበላ ቢሆንም ባይሆንም ነው ከታረበ ቆዳው የሚጠራው። ስጋው የማይበላ ሲባል የከርከሮና የውሻ ቆዳ አይገባም ኢላ ጅልል ከልቢ ወልኺንዚር የአሳማና የውሻ ቆዳ ሲቀር አሳማ ላይ አይነቱ የተለያየ ከመሆኑ አንጻር ነው እንጂ አብዛኛው ቆዳ ያለው አይደለም። ጸጉሩ ቀጥታ የሚበቅለው ስጋው ላይ ነው ይባላልና ይሄ የባለ ኪታቡ አነጋገር ቆዳ ባለው ከርከሮ አይቶት ነው። ስለዚህ ቆዳ የሚለለው አለ፣ በባህርም የሚኖር አለ። በባህር የሚኖረው ራሱ በአሳ መልክ አለ፣ በሌላ አይነት መልክ አለ። በአሳ አይነት የሆነውን መብላት ይባላል ይቻላል አይቻልም? ዑለማዎች እዚያ ላይም የተለያየ ኺላፍ አላቸው። ወማ ተወለደ ሚንሁማ ከሁለታቸውም የተወለደ ቆዳ ሲቀር በአጋጣሚ ውሻው ተከርከሮ ጋር በመገናኘት ወይም ከርከሮ ከውሻው ጋር በመገናኘት ቢወለድ የዛም ቆዳ በመታረብ አማካይነት ሊጠራ አይችልም ማለት የነሱ ዛታቸው አስላቸው አይኑ ዛቱ ነጃሳ ስለሆነ አው ሚን አሃዲሂማ ወይም ከሁለት ካንድኛቸው የተወለደ ለምሳሌ ከርከሮ በጓን ወይ ፍየሏን ሰሮ በዛ አይነት መልኩ የተወለደውም እንደዚሁ ቆዳው ሊጠራ አይችልም። ወአዝኑ መይተቲ የበከተ እንሰሳ ቆዳው ወሻዕሩሃ ጸጉራም ነጃሳ ነው። ሰው የሆነ እንደው ሲቀር ማለት ነው። ሰው ሙቶም እያለ በሀያቱም እያለ ጧሃራ ነው። ወለቀድ ከረምና በኒ አደመ ያለው አላህ ሱብሃነሁ ወተዓላ ከሞተ በኋላ የሚነሳ የሚነፈግ የሚቆረጥ ስላለ አይደለ
ከሞተም በኋላ ያለ ነው። ስለዚህ ቆዳቸው የሚጠሩ የማይጠሩ የሆኑ እንስሳዎችን በዛ አይነት መልኩ አይቶ በሶስተኛ ደረጃ ወዴ ምን ይገባል ወዴ መፋቂያዎች ፈስሉን ፊስቲዋክ في بيان ما يحرم استعماله وما لا يحرم يونغري باغطامي يتقمته هنا كلكل نو ميبال سلالا يا كلكل يميهونوننا يما يهونون لمغلص يجمرال مالنو ايه سيواك يميبالو نغر لسراوم يترغمال لراسو لمفاقوم يترغمال وهو من سنن الوضوء توضؤ سنة جمرنو ويطلق السواك ايضا على ما يستاق به من اراك ونحوه يعني انشتم بهن ليلان بهن لما فاكه السمم للدرج يشلال كوضوء سنة وچ عندن يونو اندوم نبياتنا عليه الصلاة والسلام بحديثاتشو امتوچنا سيقرال الله انبيا نونج سواك مفاكه وضوء بادرق وطر قدية تدرق باتشو نبار አዛቸው ነበር ብለዋል ተታዘዙ ግዴታ ነው ያንን ከልተወጡ ደግሞ ከአላህ ሱብሃነሁ ወተዓላ ቅጣት ስለሚኖርባቸው ለዛ በየ ነው ይላሉ። ወሲዋኩ ሙስተሐቡን መፋቂያ የተወደደ ነው في كل حال በማንኛውም ባህሪ የተወደደ ነው الا بعد الزوال للصائم ለጾመኛ ሰው ፀሐይ ከተወገደ በኋላ ወዲያ መግቢያው አቅጣጫ ከዞረሽ በኋላ ሲቀር የዛን ሰዓትስ ይጣላል። የሚጠላበት ምክንያት ነብያችን አለይሂ ሰላቱ ወሰለም የጾመኞች ያፋቸው ሽታ አላህ ሱብሃነሁ ወተዓላ ዘንድ ተወዳጅ ነው። ተምን ተሚስክ ሽታ ተወዳጅ ነው በጦሙ ምክንያት ከመርከሙ የተነሳ ነውና ብለው ስላሉ ይሄንን ያሰግሪበታልና መፋቂያ መጠቀሙ ከሰዓት በኋላ የተከለከለ ነው ይላሉ። እና ኢማሙ ራፊዒ ይሄን መዝሐብ ይሄን አስተያየት ደግፎ ይያሉ። እና ኢማሙ ነው ይግን ይሄንን ያፍሽታ አላህ Subhanahu Wa Ta'ala ተጠግቶ የሚያሸተው ነገር አይደለም። ያ አላህ Subhanahu Wa Ta'ala ውዴታ ከዛ ከሰውየው መርከም ጋር ከሰውየው ጋር ከሰውየው ልፋት ጋር አለ ነው። ይሄንን ሲዋክ ስለማያስወግደው ይሄ ከሰዓት በኋላ ሲዋክ ማድረግ ይጣላል ያለው ቀውለ መርጁህ ነው። ራጂሁ ግን አለመጣላቱ ነው ብለው ይሄዳሉ። وهو في ثلاثه مواضع يسواك يميبالو بثلاث بوتا اشد استحبابا بطام موديرو يتطنا نو كليلاو باهري معناتنو عندنياو عند تغير الفم عفو يتلوطا غزي نو يهي عفو بمن اماكاينه تلوطو من ازمن زم معناتن بيهون بليلان بيهون يهي ازم يميبالو رجم زمتا نو ويم مبلاتن متو نو سلاذ سواك يميدرغباچو بوتاوچ በጣም ብዙዎች ናቸው ሐሳቦቹ አላለቁም። ፈዳኢሎችም እንደዚሁ አሉት። ምን ጥቅም ያመጣሉ የሚሉ ጥቅሞችም የተወሰኑ ጥቅሞች አሉት። እነሱን በሚከተለው ደርሳችን የሚናይ ይሆናል። እስከዛው ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።